የሲሚንቶ ዋጋና የሲሚንቶ ጉዳይ እጅግ በጣም አነጋጋሪ እየሆነ ይገኛል። በተለይ ደግሞ በተለያዩ አካባቢዎች ማለትም በአማራ ክልል ያሉት ሁኔታዎች ትንሽ አስቸጋሪ ሁኔታዎች ነው ያሉት። ማለትም የሲሚንቶ ዋጋን በተመለከተ እጅግ በጣም ጨምሮ በከፍተኛ ሁኔታ እየተሸጠ እንደሚገኝ፣ ከዚህም በተጨማሪ ደግሞ የተለያዩ ፋብሪካዎች የሲሚንቶ ፋብሪካዎች ማለት ነው ስራቸውን እንዳቆሙ አንዳንድ መረጃዎች እየወጡ ይገኛሉ። ከዚህም መካከል በጣም በጣም ብዙ ሽፋኖችን የሚሰጥና በሀገር አቀፍ ደረጃ ብዙ ተደራሽነት ያለው አንድ ሲሚንቶ ፋብሪካ ስራ እንዳቆመ የሚገልጽ መረጃ ወጧል። መረጃውን ለእናንተ እናደርሳለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? ኡስማን ነኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ የደወል ምልክቱን ተጫኑ። ቪዲዮችን ስትጀምሩ ላይክ አድርጉ። ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። እንግዲህ የሲሚንቶ ጉዳይ አስቸጋሪና አስቸጋሪ እየሆነ ነው የሚገኘው። በተለይ ደግሞ ዋጋው በከፍተኛ ሁኔታ ጣራ እየነካ ይገኛል። እንዲሁም ደግሞ ከዚህም በተጨማሪ የሲሚንቶ ፋብሪካዎች ስራ ማቆም ያለውን ሁኔታ ነገሩ እንዲባባስ እያደረገው ይገኛል። አንድ ኩንታል ሲሚንቶ በአሁኑ ሰዓት ዝቅተኛው 2100 ብር ሲሆን ከፍተኛው ደግሞ 2300 ብር ነው። ማለትም ዳንጎቴ እስከ 2300 ብር አካባቢ እየተሸጠ እንደሚገኝና እንዲሁም ደግሞ ሌላ ናሽናል እንዲሁም ኢስት 2100 2200 እየተሸጡ እንደሚገኙ ከፍተኛው 2300 ዝቅተኛው 2100 ብር እየተሸጠ እንደሆነ ከቦታው ለማረጋገጥ ችለናል። የቆርቆሮ ዋጋንም በተመለከተ እንግዲህ ለመጥቀስ እሞክራለሁ። የቆርቆሮ ዋጋ ለአጥር የሚሆን ቆርቆሮ ከ415 ብር እስከ 425 ብር፣ እንዲሁም ፈረስ ቆርቆሮ ከ430 ብር እስከ 450 ብር። ቢስማርን በተመለከተ ደግሞ አንድ ካርቶን 5 ኪሎ ይይዛል። ከ6 ቁጥር እስከ 12 ቁጥር ያለው ማለት ነው። አንድ ፓኬት ወይንም አንዱ ካርቶን 720 ብር እስከ 750 ብር። የቆርቆሮ ቢስማርም በተመሳሳይ ከ720 እስከ 750 ይሸጣል። ነገር ግን የቆርቆሮ ሚስማር ልዩ የሚያደርገው አንዱ ካርቶን 3 ኪሎ ብቻ ነው የሚይዘው ማለት ነው። ውድ የሳር ቤተሰቦች፣ ከሲሚንቶ ጋር በተያያዘ እንግዲህ ችግሩ ከአቅማችን በበላይ ነው ሲልም አሳውቋል። መሰቦ ሲሚንቶ ፋብሪካ የመሰቦ የሲሚንቶ ፋብሪካ ለጊዜው ሲሚንቶ ማምረት ማቆሙንም አስታውቋል። ፋብሪካው የሲሚንቶ ማምረት ስራ ያቆመው ችግር አጋጠመኝ ባለው የጥሬ ዕቃ አቅርቦት እጥረት እንደሆነም አያይዞ ገልጿል። መሰቦ ከቅርብ ጊዜ ወዲህ ሲሚንቶ ለማምረት የሚጠቀምባቸው ጥሬ ዕቃዎች በተለያዩ ጊዜያት በአግባቡና በወቅቱ ለማግኘት አለመቻሉን ነው እንግዲህ የጠቀሰው። የተለያዩ ጥሬ ዕቃዎች የሚገኙባቸው ቦታዎች ከሚኖሩ ማህበረሰብ ጋር የተፈጠረው ችግር በጊዜያዊነትና በዘለቄታዊነት ለመፍታት ከሚመለከታቸው የመንግስት አካላትና የአካባቢው ነዋሪዎች ጋር በተደጋጋሚ ጥረት ቢደረግም እስካሁን መፍታት አልተቻለም ብሏል ፋብሪካው። እነዚህ ችግሮች ምን ምን እንደሆኑ በይፋ ከመናገር ተቆጥቧል። የተፈጠረው ችግር ከእኔ አቅም በበላይ ነው ያለው መሰቦ ሲሚንቶ ፋብሪካ ችግሩን የሚመለከተው አካል ትኩረት ሰጥቶ መፍትሄ እስኪሰጠው ድረስ ለጊዜው ሙሉ በሙሉ ሲሚንቶ ማምረት አቁሞ በጥገና ላይ እንደሚገኝም አሳውቋል። እኛ መረጃውን በዚህ መልኩ ለእናንተ አስደምጠናል። ያለ ሁኔታ እንግዲህ ይህን ይመስላል። ለሀገራችን ሰላም መልካሙን አላህ ያስፍንልን። ያሉትን መረጃዎች እየተከታተልን እኛም አዲስ ነገር ሲኖር ለእናንተ እናደርሳለን፣ እናሳውቃለን። ቪዲዮችን ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ የሆናችሁ ሰብስክራይብ ያደረጋችሁ የደወል ምልክቱን ተጫኑ። ወሰላሙ አለይኩም።